የዘላለም አምላክ እግዚአብሔር አምላካችን ቅዱስ አባታችን መልካም እረኛችን ተስፋ ዋስትናችን መመኪያ ንጉሳችን መደግፊያ ምርኩዛችን እረፍት ደስታና ሰላማችን አንተ ነህ። እግዚአብሔር አምላካችን ሆይ ክብርና ምስጋና ላንተ ይሁን። ቸርነትና ምሕረትም ለዘላለም ነው። እግዚአብሔር አምላኬ ምሕረትም ለትውልድና ለሺህ ትውልድ ነው። እግዚአብሔር አምላኬ ሆይ ክብርና ምስጋና ላንተ ይሁን። ስላልተውከን ስላልተለየን ከክፉም ሁሉ ስለሰወርከን ከጨለማው ስልጣን ከአጋንንት ምክር ከመቅሰፍትና ከፈላጻ ሁሉ ስለሰወርከን እግዚአብሔር እናመሰግናለን። እግዚአብሔር አምላካችን ሆይ ለዘላለም ቸርነ በጎነ ፍቅርነ እንዳንተ ያለ ማንም የለም። እግዚአብሔር የሚመስለው አለን ተብሎ እንደተጻፈ ጌታ ሆይ የሚመስል ለዘላለም የለም። ምክንያቱም ከዓለም ጅማሬ እስከ ዓለም ፍጻሜ ሁሉ በአንተ ስልጣን ይሆናል። አንተን የሚሳነ የሚያቅት የሚፈታተን ምንም ነገር የለም። በሰማይ በምድር ሉዓላዊ ባለስልጣንና ኃያል ጌታ ነህ። ልትሾም ልትሽር በፍጥረታት ሁሉ ላይ ጌታ ሆነ ለዘላለም ልትኖር ጌታ ስልጣን ያለ አንተ ነህ። አምላኬ ሆይ የፍጥረት ሁሉ ህልውና የፍጥረት ሁሉ መመኪያ የፍጥረት ሁሉ እስትንፋስ የፍጥረት ሁሉ ተስፋ አንተ ብቻ ነህ። ጌታ ሆይ አንተ የሁሉንም ፍጻሜ የሁሉንም ጅማሬ ትወስናለህ። አምላኬ እንዳሻ ታደርጋለህ። የፈለግከውን ትፈጽማለህ። የፈለግከውን ታደርጋለህ። አምላኬ ሆይ ክብርና ምስጋና ላንተ ይሁን። በህይወታችን ላይ ፍቅርህ በዝቷል፣ ቸርነትህ በዝቷል፣ በጎነትህ በዝቷልና እግዚአብሔር አምላክ ሆይ እናመሰግናለን። አምላካችን ሆይ ስንደክም ስንዝል ስንወድቅ ስንነሳ እግዚአብሔር በብዙ ጎዳናዎች አንተን ስናሳዝን አምላኬ ሆይ ልባችን ሲዘናጋ ሐሳባችን ሲዘበራረቅ አምላኬ ሆይ በመንገዳችን ስንስት ግራ ሲገባን እግዚአብሔር አምላኬ ሆይ ካንተ ላይ አይናችንን ስናነሳ ተስፋችን ሲሟጠጥ አምላኬ ሆይ ስንጨነቅ በራሳችን ስንፈራ ስንችር አምላኬ ሆይ አንተ ግን ፊትህን አይንህን ከኛ ላልነቀልክም በስስት አይኖች ትመለከተናለህ፣ በፍቅር አይኖች ታየናለህ። አምላኬ በቀን በሌሊት ትጠብቀናለህ። አምላኬ ሆይ ክብርና ምስጋና ዛሬ ላይ የመቆማችን ምስጢር አንተ ነህ። አምላካችን እግዚአብሔር አምላኬ ማንም በወጣቱ ማንም በኃይሉ በሕይወቱ ላይ በእድሜው ላይ አንድን ቀን መጨመር አይችልም። አምላኬ ሆይ የሰው ልጅ ሁሉ ህልውናና ተስፋ አንተ ነህ። የምትባረክ የምትቀድስ የምትሰጥ የምትነሳ የምታበረታ የምታጠነክር የምትሰጥ የምትነሳ የምትሾም የምትሽር አንተ ነህ። አምላካችን ሆይ ክብርና ምስጋና ላንተ ይሁን። አምላካችን ሆይ አንድያ ልጅህን እስከ መስጠት እንዲሁ ወደህናልና ከእኛ ዘንድ አንዳች ጽድቅና አንዳች መስፈርት አልጠበቅም። ሙሉ በሙሉ ባንተ ምሕረት ባንተ ብቃት ባንተ ችሎታ ባንተ ምሕረት ባንተ ፍቅር ሆኖልናልና የዘላለም ሕይወት ሰጥተናልና በሕይወትም መዝገብ ላይ ስማችንን ጽፈሃልና አምላኬ ከወደቅንበት ኃጢአት ወጥመድ ከጨለማው ስልጣን በገዛ ስልጣንና ኃይል በፍቅርና በምሕረትህ እግዚአብሔር ያድነናልና እናመሰግ እግዚአብሔር አምላኬ ታላላቆች እያሉ ጠቢባን እያሉ አዋቂዎች እያሉ ሃይማኖተኞች እያሉ እኛን የተረሳነውን እኛን በሽተኞችን በኃጢአት የታመምነውን የጎሰቆልነውን የጎበጥነውን ያቀረቀርነውን እኛን ፈለከን። ከበደለ ከኃጢአት ከጨለማው በሽታ ዳንከን፣ ፈወስከን፣ ማርከን፣ አንገታችንንም ቀና አደረግ። በልባችንም ላይ የእውነትን ብርሃን አበራ። የጨለማን ስልጣንና የክፋትን የጨለማውን ግርዶሽ ከሕይወታችን ላይ ገፈ። በብርሃን እንድንመላለስ ድቅድቅ ጨለማውን አስወግደሽ የሚደነቅን ብርሃን በእኛ ላይ አብርተሃልና እግዚአብሔር አምላኬው ክብርና ምስጋና ላንተ ይሁን። ላደረክልን የምንመልሰው አንዳች የለንም። አምላኬ ሆይ አንተም ከኛ የምትሻው ምስጋና ነውና ክብርና ምስጋና አንተ ብቻ ይሁን። አባባ አምላካችን ሆይ ተመስገን። አምላካችን ሆይ ተመስገን። ተባረክ። ሃሌሉያ። በላይ በሰማይ በታች በምድር ዳርቻ እስከ ምድርም ዳርቻ ድረስ ያንተ ስም የተባረከ ያንተ ስም የተቀደሰ ይሁን። በላይ በሰማይ በታች በምድር እግዚአብሔር አምላክ ድንቅና ታምራትን ታደርጋለህ። አምላካችንና መድኃኒታችን ሆይ ለመልካሞቹም ለክፎችን ፀሐይን ታወጣለህ። ከሰማይም ጠል ምድርን ታረሰርሳለህ። ሕዝቦችን ትባርካለህ። አምላኬና መድኃኒቴ ሆይ ነገር ግን እግዚአብሔር ሆይ አንተ ለቁጣ የዘገየ ለምሕረት የፈጠንክ አምላክ ነህና ሁሉም በምሕረት ትጠብቃለህ። ለሁሉ ኃጢአት ኢየሱስ ተሰቅሏልና
አንድያ ልጅን እስከ መስጠት እንዲወደናልና እግዚአብሔር ይህ ብርሃን ለኛ ያበራልን በገዛ ስልጣኔ በገዛ ምሕረት ለኛ ያደረከው ምሕረትና ፍቅር ለዓለም ሁሉ እንዲሆን በኢየሱስ ክርስቶስም ከትውልድ ሁሉ ልቦና ላይ የጨለማው ኃይል ተገፎ የብርሃን ኃይል እንዲበራ በኢየሱስ ክርስቶስም እንጸልያለን። አምላካችን ሆይ በሰጠን ቀን በሰጠን ብርሃን በሰጠን አቅም በሰጠን ጤና አምላክ ያውቀን ላንተ ፈቃድ ላንተ ሐሳብ እንድንኖር እግዚአብሔር ይርዳን። አምላኬው የዛለች ነፍስ ትበርታ፣ የታመመ ይፈወስ፣ እግዚአብሔር ያጣ ያገኝ። እግዚአብሔር አምላክ የተጨነቀ ሰላም ይሆንለት። ጸጋና ሰላም ብልጥግናና በረከት አብሮነትና ሰላም ለፍጥረት ሁሉ እንዲሆን ጸልያለሁ። ፍቅር ሁሉ በምድር ላይ እንዲነግስ እንጸልያለን። ጥላቻ፣ የጨለማ ስልጣን፣ የአመፃ ጉልበት፣ የነፍሰ ገዳዩ ሉሲፈር ስራ በክርስቶስ ኢየሱስ ስም ከፍጥረት ሁሉ ልቦና ላይ ሕይወት ላይ አንገት ላይ ጫንቃ ላይ የተሰበረ ይሁን። በጌታ በኢየሱስ ክርስቶስ ስም ወደ ሞት ወደ ጨለማ የሚነዳ የብዙዎችን እግርና እጅ ያሰረ ክፉ መንፈስ ባርነትን፣ ቀንበርን፣ ጨለማን ጫላ የልቦናዬን ያሳወረ ክፉ መንፈስ የኤልዛቤል የበለዓም መንፈስ የርግማን የክፋት መንፈስ በጌታ በኢየሱስም ከትውልድ ሁሉ ልብ ላይ የተሰበረ ይሁን። እግዚአብሔር ምድር በሰላም በምድር ሁሉ ዳርቻ ይሁን። እግዚአብሔር ስለ ሁሉ ነገር እናመሰግናለን። ጸጋ፣ ምሕረት፣ ቸርነት በእኛ ላይ ስለሆነ እናመሰግናለን። ለዘላለም ስለማትተወን ስለማትጥለን ጸጋ በእኛ ላይ ስለሚትረፈረፍ እናመሰግናለን። ከክብር ወደ ክብር ከጸጋ ወደ ጸጋ ከሰላም ወደ ሰላም እግዚአብሔር አምላክ ስለምታሸጋግረን ስለምታበዛን ስለምታሰፋን ስለምታለመለመን በፍሬም ስለምታበዛን እግዚአብሔር ሆይ እናመሰግናለን። በነገር ሁሉ አደግ በሕይወታችን ዘመን ሁሉ ፈቃድህ እንጂ ፈቃዳችን አይሁን። በሕይወታችን ዘመን ሁሉ እግዚአብሔር አምላክ ቀናውንና የተዋበውን መልካሙን መንገድና ሐሳብን ያንተንም ዓላማ እግዚአብሔር ዓላማችን አድርገን በቅንነት በመታዘዝ እንድንራመድ በጌታ በኢየሱስ ክርስቶስ በነገር ሁሉ ክበር። ጊዜውን ሰዓቱን አንተ ተረከብ። እንወድሃለን። በተወደደውና በምትወደው ልጅ በጌታችን በመድኃኒታችን ኢየሱስ ክርስቶስ ስም ጸለይን። አሜን።